لمن عم يشهد؟ تمام ما يكون ياسكون تشارع زارين ده بقدمو مين ده ما يلاحظوا تسفى درقان ولنا تزوري لورا ساتيقن يلو بلسالو بلوالنا بزونا مسمات تزقاجو نيمة ايكي لبنجم زاري بدن بندن سماو هيوتنا مسكنا لو قدم بمقبيواس انداز قوابو قيتشو كامين باشاقرن بدن بندن ناوك ከተዋወቀበት ባለፈ ስለመጻፉ አንዳንድ ገጾች እንዲያስተዋውቀ ነበር የሁዱ ዝግጅት ሲያበቃን የጀመርነውና እንዳስብያ አልተካሄደም ይሄ የጓደኛሞች ውይይት ይመስላል ጠበብ ያለች ክፍል ውስጥ የሚተዋወቁ ሰዎች የሚበዙበት ነው የፈለግነውን ጥያቄ ልንጠይቀው የሚመልስ ይመስለኛል ዛሬ ለነገሩ መጻፉ ማንበብ ይጠይቃል ብዙ ጥያቄ ለመጠየቅም ለመስማትም ስለዚህ ላላነብባችሁ ምናልባት ብዙዎች አነብባችሁ አይመስለኝምና ማስተዋወቅ በሚችል መልኩ ይዘቱን ለመረዳት በሚችል መልኩ ነው ጥያቄዎችን እናነሳው። በድጋሚ ጌታ እንኳን ደስ ያለዎት። እንኳን አብሮ ደስ ያለ። ምናልባትም የሁዱ ዝግጅት ላይ የነበራችሁ ልታስታውሱ ትችላላችሁ። እንደሚመስለኝ የሐሜት ከአሜን ባሻገር ይበልጡን የሚያነጋግር መጽሐፍ ይመስለኛል ብዙ እንድንወያይበት ብዙ እንድንጠይቅ ያደርጋል በመጽሐፉ ፍጻሜ ወይ መጽሐፉን አንብበን የሚያበቃ አይመስለኝም አለመስማማት እንችላለን መከራከር እንችላለን ነገር ግን ደፈር ተብሎ ነገሮችን ለማየት ይፈቀደበት መጽሐፍ አድርጌ ነው የቆጠርኩት ባለፈው እንደገለጽኩት ብዙ ሳናጠፋ ወደ መጽሐፉ ጥቂት ገጾች የመግባት እድል እንዲኖረን ካሜን ባሻገር ስለማን ስለምን ወቀቱ ካሜን ባሻገር የተለያዩ መጣጥፎችን የተለያዩ መጣጥፎች የተሰባሰቡበት መድብል ነው አንድ መጽሐፍ ነው በውስጡ የግል ሐሳቦችን የሚያንጸባርቁ ጽሑፎች አሉበት ካሜን ባሻገር የተባለበት ምክንያት ጽብሬ ላብራ ነው አሜን ባሻገር የተባለበት ምክንያት መጽሐፉን አጠቃላይ መጣጥፎችን ሐሳብ የሚገልጽ ርዕስ ነው በያስቤ ነው ለብዙ ዘመን ስንሰማቸው የኖርናቸው ሐሳቦች አሉ በመገናኛ ብዙሃን በኩል ሊቃውንት በሚጽፉልን መጽሐፍት በኩል ስንሰማቸው የኖሩ አስተያየቶች አሉ በታሪክ ላይ በማህበረሰባችን አኗኗር ላይ በነጻነት ላይ የሚያተኩሩ አስተያየቶች አሜን ብለን የተቀበልናቸው አስተያየቶች ነበሩ። አዎ ተደጋግመው ስለተነገሩ ሊሆን ይችላል ወይም ደግሞ እውነት ናቸው ብለን የተቀበልናቸው እንደ ቀኖና የማይጣሱ የማይደፈሩ መስለው የሚታዩን ሐሳቦች እኔ እነሱን አይቼ እኔም ለብዙ ጊዜ አሜን ብዬ የተቀበልኳቸው ከዛ በኋላ ግን በራሴ መንገድ ስፈትሽ ስመረምር አይ ከአሜን ባሻገር ደግሞ አንድ እውነት አለ ብዬ ደመደምኩ ስለዚህ ያንን ድምዳሜ ወደ መጽሐፍ አመጣሁት ከአንባቢዎቼ ጋር ለመጋራት ወደ መጽሐፍ አድርጌ ለአንባቢዎች አቀረቡት ማለት ነው ከአሜን ባሻገርን እኔ በግልብ ንባብ እንደው በፍጥነት ንባብ እንዳየሁት እንዳልከው ታሪክን ፖለቲካን የማህበረሰብ አኗኗርን የዛሬውንም የትላንቱንም ወደ ኋላና ወደፊት ያነጻጸረ ይተርካል እዛ ውስጥ ከዚህ ቀደም የነበሩ የሚመስሉ እምነቶችን ወይም የተያዙ እምነቶችን የምትጠይቅበትን ጠንከር አድርገን የምትጠይቅበትን እንመለከታለን ያ ጥያቄ ግን ሌላ ጥያቄም ሊያስከትል ይችላል ወይም ሌሎች በሌላ አይንም ሊያዩት ይችላሉ ማነጋገሩ ነውና ያንድ ጥሩ መጽሐፍ ፋይዳው ግን ጥናቶችን እናያለን እነኚህን ፈተና ሊገጥማቸው የሚችሉ ሐሳቦች ማጣቀሻዎችን በብዛት ታመጣለህ እስኪ ስለ ጥናትህ ንገረን በዚህ መልኩ ጥናት ከተለያዩ ቋንቋዎች ከታተሙ ጽሑፎች ውስጥ የግርጌ ማስተዋወሻዎች ያመላክታሉ ብዙ ጥናቶችን እናያለን ምን አይነት ጥናት አደረግ እንዴት ነበር ይሄን መጽሐፍ ለመጽሐፍ የሄድክበት መንገድ ምክንያቱም አወዛጋቢ ርዕሶች ናቸው ያሉበትና ስካውን ደስ ስለ ታሪክ የተሰጡ አስተያየቶችን አዳምጫለሁ አንብቤያለሁ በጣም አዳምጨው የከነከነኝ ፕሮፌሰር እንድሪያስ ሸቴ አንዴ በኢትዮጵያ ቴሌቪዥን መሰለኝ ቀርበው ሲናገሩ ምን አሉ
ያልሰለጠንበትን ምክንያት ሲናገሩ ነው መሰለኝ እንደነ ያሉት ታሪካችን ትንሽ ጫነናል አሉ። እና ይሄ ሐሳብ ለኔ እንደነሸጣው ሰርኩትና ማሰብ ጀመርኩ ማለት ነው። ለምን ታሪካችን ይጫነናል? ታሪካችን እንደ ሸክም ከቆጠር ነው ለምን ልናቀልለው አንሞክርም ብዬ ማሰብ ጀመርኩ ማለት ነው። እና በጻፎቼ ውስጥ ያሉት ስለ በታሪክ ጉዳይ ላይ የተጻፉ መጣጥፎች ዝም ብሎ ታሪክን ለመተረክ ሳይሆን እሱ የታሪክ ባለሙያው ድርሻ ነው። እኔ ደግሞ ታሪክ ይሄ እንደ አለሎ እግራችን ስር ታስሮ የሚጎትተን ወደ ኋላ የሚጎትተን ታሪክ ለምን ሸክሙን አናቃለው? ታሪክን ሸክም ማቃለል ማለት ደግሞ ታሪክን የምናይበት የምንተረጉምበትን መንገድ መቀየር ማለት ነው። አንዳንድ ያውን ታሪክን ጠቅሰን ንወቃ አንደኛውን ተጠያቂ አንደኛውን በዳይ አንደኛውን ተበዳይ ለማድረግ እንሞክራለን። አንደኛው ወይ ባላጋራችን ላይ ጎረቤታችን ላይ የበደለኝነት ስሜት መጫን እንፈልጋለን። እና ይሄ ደግሞ ባብሮ መኖራችን መካከል የሚፈጥረው ጠንቅ አለ ብዬ አስባለሁ። እኔ ላደርገው የፈለኩት ምንድነው ባለፈው ዘመን በጥንት ዘመን ያሉ የበደለኝነት ስሜቶች አባቶቻችን የሰሯቸው ቀደምቶቻችን የሰሯቸው ግፎች ካሉ እነዛ ግፎች የጋራ ናቸው። የሁላችንም አባቶች ከየትኛውም ብሔረሰብ ነው ከየትኛውም የሃይማኖት ክፍል ተገኙ የሁላችን ቀደምቶች የሰሩት በእኛ እይታ ግፍ በእነሱ እይታ ደግሞ ደንብ የሆነ ነገር ነበረ። ያ በጋራ የተሰራ ነገር ስለዚህ መጀመሪያ የታሪክን ሸክም እናቃለው። ይሄ የበደለኝነት ስሜት የሁላችንም አባቶች የሰሩት ነው ብለን መቀበል ስንጀምርና ከዛ በኋላ ሁላችንም ኃላፊ አድርገን ስንቀበል ነው ብዬ ነው ያሰብኩት ማለት ነው። ስለዚህ በዛ መንገድ ነው ተርጎም የሞከርኩት። ያንን ሳረግ ግን አዲስ ፈጥሬ አዲስ ነገር ፈብሪኬ ሳይሆን በታሪክ ውስጥ ያለውን ነገር ለማሳየትና ለማስተዋወቅ ምሳሌዎችን ለማቅረብ ሞክሬያለሁ። ተሳክቶልኛል። እሱን እንግዲህ እናንተ የምትገመግሙት ይሆናል ብዬ በርካታ ዋቢዎችን ታነሳለህ። ቀደም ብዬ እንደጠቆምኩት የሀገር ውስጥም የውጭም አንዳንድ ጊዜ በይሁነኝ የተጻፉ የሚመስሉና አምነን የተቀበልናቸው ቀደም ብለህ እንዳልከው እነሱን ትፈትናቸዋለህ። የለም ይሄ ነው ትላለህ። ለአብሮነታችን ጠንቅ ብለሃል። ስጋትህን ማነብ ይመስለኛል እዚህ መጽሐፍ ውስጥ። በእርግጥ የሚያሰጋህ ነገር አለ ወይ? ምናልባት አንዱ ጥያቄ ሊሆን ይችላል። እስኪ ማጣቀሻዎች ይህንም ዋቢ ያደረግካቸው ነው መጽሐፎች ታሪክ እንደ ጸሐፊው እንደ ዘመኑ እንደ ጊዜው እንደ ፍላጎቶችም የሚፈታበት መንገድ አለና እስኪ እሱን ተመልከት። ዋቢዎችህንም ስጋትህንም። አዎ፣ ስለ ምንጮች ስናስብ በኢትዮጵያ ውስጥ የተለያዩ የታሪክ ምንጮች አሉ። አንደኛው ምንጭ በኢትዮጵያ ሊቃውንት የተጻፉ በአለቃዎች በደብተራዎች የተጻፉ የታሪክ ምንጮች አሉ። ዜና መዋዕሎች፣ እነሱን ለማየት ሞክሬያለሁ። በግዕዝ አንብቤ ለመረዳት ሞክሬያለሁ። ቀጥሎ ደግሞ በተለያዩ መንገደኞች፣ ሰባኪዎች ኢትዮጵያ ውስጥ መጥተው አገራችን መጥተው በጎበኙ መንገደኞችና ሰባኪዎች የተጻፉ የጉዞ ማስታወሻዎች እና መጽሐፎች አሉ። እነሱንም ለመመርመር ሞክሬያለሁ። በተለያየ ቋንቋ ለማየት ሞክሬያለሁ። ለምሳሌ በአጼ ቴዎድሮስ ዘመን ከዘመናዊ ኢትዮጵያ እንኳን ስለ ዘመናዊ ኢትዮጵያ ስናወራ በአጼ ቴዎድሮስ ዘመነ መንግስት የተጻፉ አብዛኞቹ የውጭ ሀገር ምንጮች በእንግሊዘኛ ነው የተጻፉት። ምክንያቱም ከአጼ ቴዎድሮስ ጋር ግንኙነት ያላቸው ሰዎች በብዛት እንግሊዞች፣ ከእንግሊዝም ደግሞ ማን ነው የብሪቲሽ ዜጎች ስኮትላንድ፣ ስኮቲሾች፣ አይሪሾች የጻፏቸው ጽሁፎች አሉ። እስረኞች የጻፏቸው አሉ። እነሱን ለማየት ሞክሬያለሁ። በአጼ ምኒልክ ዘመነ መንግስት ያሉት አብዛኞቹ የታሪክ ምንጮች ግን በፈረንሳይኛና በጣሊያንኛ የተጻፉ ናቸው። እነሱን ለማየት ሞክራለሁ። እነዚህ ፈረንሳይኛና ጣሊያንኛ ለንባብ ብዬ አጥንቼ ማለት ነው። አሁን ጣሊያንኛ ብታናገረኝ አልመለስልህም፣ ግን አንብቦ ለመረዳት ያክል ከዛ ፈረንሳይኛም ትንሽ እሱን ለመረዳት ሞክሬ መረጃዎችን በዛ መንገድ ለማጣቀስ ሞክሬያለሁ።
كذا بترفع باونو جزء كفتنيا يوانا بتارك أترقوا قوم لاي كركر على إسكاوندرس يقربلن تارك يبيت منجز تاركنو يميل تجتي كربل عشان نافيو تجتز عفه يبيت منجز لمسالي يتكلس عليك مكران بس عفوتش هنيك بزوج جاتين بنير ميال لاجوف سنات أنا جونو ينورنو جن يتدال لا يسوف يتارك سوفنو يميل فردي كرب بدل ندم هنا هون براسي جمجمة يمرمر خصمتها ببالفو بالفوت عصر تامتات كتسافو كبهر بهرسب أنصار كميتسافو سوفوش بتشالة حق إنيانا ترو يتركم بباجوس سوفوش يا تو سكلا تارك مخرات سوفوش موناتو درشة بتالو سلزي من دونه مكنياته هندس يان يان ندم الدامي عند تاسعد ريا درجة ما هو دار ما مزن نوع برقت عندن سوتش سكاوندرس يتسافو تاريكاتين أول أسبابه يتتعمم ويتاريخ قراره بوش يلوم مالت هيدل جن سن مزنا جو مالتنو ببالة فوت عصر تامتات يتسافو يتاريخ مسافوش يتتعمم بلو يتتعممون لما كانت نمكرا لن كميلو يا بروباغاندا سراوش يتشالة يبتمنجس تسافوش يميبالوت دوم مال فالفوم راسو دمو دبترا ميبالوت يتشالة يتاريك مسألة الأولين على فوال بياس بالو نزي سوى شيء تجوم عينك أفو ما يمرم مرم ماله تارل من منا قرندة أوت متى يتلبت جن بيجي مدرك وين بيجي مجنا ياب زه بزوانو لك ندم ميرو ند فاندي يالو مكروس سوى ند تساساتون يقبلني نيم ماله لما سرد داتي مكروه تمسون بعند كلام هلون مي ماي توزن بالي يبلطون كفل لاغوتو تشيم كتكمو تشانس اري ميتاي مسال بمصحافم تغلصوال كبد يال فلاغوت ينورنا يال لما ساكات كتاريك يلك لما لتو دفلغوت يمهد زن بالي الله سن ميلو سوتش انهنين بياطاطلو وي دمو بزا زمن يصافو سراوچ يزيا زمن مداف كبدو بيتاي باچو تكلي مسلنيال بتوسنه درجه ማነጻጸሩን ይጠይቃልና ንዝጥሩ ያግባባል ለማለት ነው። ምናልባት ወደ ታዳሚው የሚወስድ አንድ ሐሳብ ላንጣ። ስንቶቻችሁ የማንበብ ድል ኖሯችኋል? ገና ለንባብ ከበቃ ሁለት ቀኑ ነው። ምናልባት ከመሐከላችሁ ካሜን ባሻገርን ለማገላበጥ ድል ያገኘ ሰው አለ? ያንቺ ግዴታ ይመስላል። ህይወት አንብባለች። ሌላ ሰው አለ? ዳጋ ይታየኝ ይቀርታ። እሺ ሌላ ጃለው ዛጋ ሁለት ጆች ግሩም ለማይት ይፈልኩት ብዙ ሰው ኢማን በብድል አይኖሮም የሚለው መንሻ ያለ ማይት ያል ነው አንድ ሁለት ሶስት ሰው የማገላበጥ ድል ኖሮታል ለማንበብ የምትፈልጉት መጽሐፍ ነው ብዬ መናገር እደፍራለሁኝ ማነጋገር መቻሉ ብዙ ማከራከር መቻሉን የሚተበቅ ይመስለኛል በእውቀቱ የሚተበቀውን በኋላ እና ያለን ግን ምናልባት ይሄን መጽሐፍ በማሳያነት ይረዳል ብዬ ወይም ቀረብ ያለ ስሜትም እንዲሰጥ ስለማናውቀው መጽሐፍ የምንነጋገር እንዳይመስልን ባለፈው እሁድ ጠይቄው ያልተሳካ ጥያቄ ነው ዛሬ ማድረግ ምንችል ይመስለኛል በኋላ ላይ ሽፋ የመጽሐፍ ሽፋንም ጀርባ ላይ አርፏል በገጽ 23 ያሳረፍከው ጽሑፍ ጥሩ አድርጎ መጽሐፉን የሚሰበስብ ይመስለኛል በጣም በበርካታ ርዕሶች ላይ ነገር ግን በአራቱ አንጓዎች ላይ ነው ወደ አራቱ ነው ያጠበብኳቸው ከዛ በላይ ሊሄድ ይችላል ዛሬንም የሚመለከቱ ጉዳዮች እንመለከታለን ዘመናችንን ወይም የዛሬን ፈተናዎች የሚል ነገር አለው ጊዜያችንን ይላል ለመጻፉ የተሻለ ነው ተወሻ ያየ ነበር ገጽ 23 ላይ መጻፉን ያዛችሁ መከተል ትችላላችሁ የዘመን ይጅግና እንዲህ የሚል ይመስለኛል ይላል ለመጻፉ ከኋለኛው ጋር ያነጻጽር ይፈቀደበት ነው በደራሲው ቋንቋ በደራሲው አንደበት ብንሰማው የዘመኔ ጀግና እንዴ የሚል ይመስለኛል በኔ ዘመንና በጥንታቴናውያን የቸነፈር ዘመን መካከል መሰረታዊ መመሳሰል አለ በሁለቱም ዘመኖች ውስጥ ለነገ ተስፋ ማድረግ የሚባል ነገር የለም ለፍቼ የሰራውት ቤቴን ባቡሪውን ሰርጓጅ መርከብ በውል ያልታወቀ ነገር ጥሶት የሚያልፍ ከሆነ ቤት ለመስራት እንዴት ላቀድ ይችላልው 700 ሺህ ቤቴን በክረምት አፍርሶ
درزن جانتلا يميغزا فرانك شغوتا درغو بيتمكرس اندقبات وشا كالبو يميه باررين بان لبتا غروست غوجو لمنك اللسالو جيتو چلچگر کاني اتراكا مختن بر بتقاب زمنا چو يميور سبی کونا يبانك ربتر يمموت اولا من دنو لجي بهيوت يالا اقوالا موتا ليهون اندمي چل ياووكو إزاريامت يمموش لدت يالو يمزفن بات مكنياس إثيوبيا لزلالة تنور كاميرو مفكر بستكر إثيوبيا لزلالة ميميان ورات مسرات مفرسون جاووكو لمي قتلو عامة انديت لأكد جلالو توباك متفرر بسو نورالو يمس يرابهم بلا يتأمهم تتا نشالة من مكانا يمتا لاغينو بمالت موتكو يبسككن هيرو اللقاء يمتبك أوكان በጣም መሰግናለሁ ይመስለኛል ይሄ ገጽ ብዙ ነገር ይናገራል በርዕሱ ራሱ ቀቢጸ ተስፋ ነው የሚለው ዘመኑን በደስታና ቀቢጸ ተስፋ ውስጥ ወደኋላ አንዳንድ ገጾች ላይ አሉ እንግዲህ መጻፉን ስታነቡ ታገኙታላችሁ ደስታ ራሱ ከቀቢጸ ተስፋነት ጋር ሲጣመር እናየዋለን በፍጹም የማይገናኙ የሚመስሉ ሁለት ጫፍ ላይ ያሉ ሐሳቦችን ያንሐል ስጋትህን ነው እኔ ያየሁት የዛሬውን ህይወት ስትመለከት አሁን ባነበብከው ደረጃ በርግጥ ያንሐል የሚያሳስብ ነው ከሆነስ ቀቢጸ ተስፋነት ከባድ ነገር ይመስለኛል ሸክሙንም እንችለው አይደለምና መውጫውስ ምን ይታያል መውጫውስ ምንድነው ቁርጥ ያለ መልስ ማንንም እንደማይኖር ይገባኛል ግን እንደው ለማነጋገር ይሃል ባንተ ይታ አሁን ኒውትኔ ለምሳሌ አንድ ትውልድ ጫትቃሚ ትውልድ ነው ይባላል ጠጪ ትውልድ ነው ትልቅ ነገር የማያሳስበው ይባላል እና መጠጣት መቃም ወይም ደግሞ የሆነ ልም ያለ ብልግና ውስጥ መግባት ወይም ደግሞ ከመጠን በላይ ያለፉ ፋንታዚያ ውስጥ መግባት እነዚህ ነገሮች ዝም ብሎ በተናጠል በባህሪ ጉድለት የሚመጡ ነገሮች አይደሉም ነው የኔ ሐሳብ እነዚህ የሚመጡት ምንድነው አገር በቃ ሲጀምር ወይም ደግሞ ዲከደንስ የሚባለው ሲጀምር እነዚህ ስሜቶች ወደ ተባባ ለምሳሌ እኔ ባንድ ወቅት ያየሁትን አንስቻለሁ ኢትዮጵያ በእግር ኳስ ጨዋታ ባለፈች ጊዜ ማለት ነው ሰዎች በወቅቱ እንዴት እንዳበዱ እንዴት እንደተደሰቱ እርስ በራስ እንዴት ሲተቃቀፉ እንደነበር አይቼ ለካ ሰዎች የሚያስፈልጋቸው ወደ ማህበረሰባችን የሚያስፈልገው ድል ነው እና የድል እጦት ያንገላጣ ያለ ማህበረሰብ ነው ብዬ ነው ያሰቡት እና የድል ስሜት ሲሰማን ከፍ ያለ ነገር ለማድረግ ከፍ ያለ ታሪክ ለመስራት እንሞክራለን ሁልጊዜ ደግሞ ተደጋጋሚ ሽንፈት ተደጋጋሚ ቀቢጸ ተስፋ ሲጫነን ግን የለት የስጋዊ ተድላን ብቻ ማሳደድ እንገባና ሌሎች ነገሮችን ስለማሰብ እናቆማለን የሚል ድምዳሜ ላይ ነው ያደረስኩት ማለት ነውና አንድ ሰው ሲጠጣ ሲጥል የባህሪ ዝም ብሎ የባህሪ ጉድለት አይደለምና ተነስተን ልንሰብከው አይገባም ወይም ብንሰብከው የለም ማድረግ ሲስተሙን ማስተካከል ነው የማህበረሰብን በተን ሁሉ ነገር ይቀየራል የሰዎችን ባህሪ ከዛ በተረፈ ግን ሰዎች እንጥለን ብቻ አስርቱ ዛዛትን بنናስተመራቸው የስነ ምግባር ስብከት ወርጅብ ቢናወርድባቸው ይሻሻላሉ የሚል እምነት የለኝ ስለዚህ እሱን ለማሳየት ነው የፈለኩትና ቀቢጸ ተስፋ ባለበት ማህበረሰብ ውስጥ በተደጋጋሚ ሽንፈት በመጣው ማህበረሰብ ውስጥ ሰዎች አላማቸው እንደነው የስጋዊ ተርላን ብቻ ማሳደድ የማሳደድ ስሜት ውስጥ እዛ ውስጥ ሙጭጭ ማለት ስሜት ውስጥ ኦብሰሽን ውስጥ ይገባሉ የሚለው ድምዳሜ ላይ ነው ያደረስኩት ማለት ነው እሱ ለመጻፍ ነው በዚህ ምዕራፍ ውስጥ የሞከርኩት ምናልባት መጻፉን እንግዲህ ላላነበባችሁ ብዙ ዘልቀን የምንሄዳቸው ጥያቄዎች አያገናኙንምና እንደው አንኳሩን የማንሳት ነገር ነው እየሞከርኩ ያለሁት አንድ ገጸ ባህሪ እዛ ውስጥ ጎልቶ ይታያሉ ጎበና በኢትዮጵያ ታሪክ ውስጥ እንደምናይበት መነጽር የተለያየ ስምና ቦታ ሰጥተናቸው
ሲነሱ እናውቃለን በዚህ መጽሐፍ ያየሁት አንዱ ነገር የማይደፈር የሚመስለውን ነገር ወይ ባጭር በቤተሰብ ውስጥ በጓደኞች ብቻ የሚነገር የሚመስለውን ነገር በአደባባይ እንድንነጋገርበት የሚጋብዝ ይመስላል ዛሬ ከመታዩ ችግሮች ጋር ያዛምደዋል የስያሜን ጉዳይ ጎላ አርጎት ያመጣል መጽሐፍ የሰዎች ስም በስርዓቱ ተሰሚነት ባላቸው ወይም ባገዛዙ ፍላጎት ከብሔር ጋርም ተዛምዶ ስሞች በግድ እንዴት እንደሚቀየሩ ወይም ይቀየራሉ ተብሎ የሚታሰብበት እምነት የቱን ያህል እንደሚሄድና መሰረቶቹን ለማየት ተሞክራለ እስኪ እነሱ እንደማጫውተን የስያሜ መቀየርን ከገዛ ወላጅ አባት ያባት ስም መቀየር ጭምር በመሳሌ ያደርጋህ ተመጣጣው ነገር አለ እስኪ አካፍለ አንድ ምራፍ ላይ ስለ ስምና ማንነት በሚል ምራፍ ላይ ላሳየው የፈለኩት ነገር ነበር ስለ ለውጥ ስለ መቀየር ለምሳሌ ስምን ወስጄ ማለት ነው በተለያዩ ዘመናት የሰዎች ስም ይቀየር ነበር ስም የሚቀየርበት ጫና ነበር ወይም ደግሞ ስም የሚቀየርበት ሪዮት ዓለም ነበር እና በተቻለ መጠን ማድረግ ያለብን ምንድነው ስሙ የሚቀየርበትን አግባብ ከተረዳ ነው ያ በመቀየሩ ምክንያት የመንገብገብ ስሜት ወይም የቁጭት ስሜት ወይም የበቀል ስሜት ውስጥ አንገባ እና በተቻለ መጠን ምንድነው የምናደርገው ኮንቴክስቱን አግባቡን መረዳት ነው ያለብን ብዬ ነው ያሰብኩት እና አሁን ክርስትና ራሱን የቻለ አግባብ አለው ስም የሚቀየርበት መንገድ ለምሳሌ ጳውሎስ በጣም የታወቀ የክርስትና ዋና መስራች የሆነ ሐዋርያ ነው እና ጳውሎስ ከመሆኑ በፊት ሳውል ይባል ነበር በኋላ ሲለወጥ ጳውሎስ የሚለውን ስም ተሸክሞ ቀጠለ ማለት ነው እና የክርስትና ስሙ ጳውሎስ ነው የይሁዲነት ስሙ ሳውል በዚህ ሎጂክ መሰረት ክርስትና የሚቀበሉ ሰዎች በአጠቃላይ ስማቸውን ይቀይራሉ ሲቀይሩ የጭቆና ስሜት አይደለም የሚሰማቸው የመጨቆን ስሜት አይደለም የሚሰማቸው የመባረክ ስሜት ነው አንድ እንደውም ትዝ የሚለኝ አባባል አለ ፊታውራሪ ሀብተ ጊዮርጊስና ባልቻ መሰሉኝ ተገናኙና አንድ ቦታ ሲደርሱ ይሄ የተማረክንበት ቦታ ነው አሉ ባልቻ ሲሉ ፊታውራሪ ሀብተ ጊዮርጊስ ደግሞ ምን አሉ አይ ይሄ የተባረክንበት ቦታ ነው ታይዘው በጊዜው ወደ ክርስትና ተቀይረው ሀብተ ጊዮርጊስ መባላቸውን በሳቸው አረዳድ እንደ ጭቆናል ተቀበሉት አልቆጠሩት እንደ ብሌሲንግ እንደ መባረክ ቆጥረውታል ስለዚህ በዘመኑ ከዘመኑ አንፃር ይሄን سنረዳው ክርስትና ስምን የሚቀየርበት የራሱ አግባብ ነበረው ቀጥሎ ደግሞ የመጡት ክርስትና ብቻ ሳይሆን እስልምና ለምሳሌ እስልምና ራሱን የቻለ ሐዋርያት አሉት በነጋዴዎች አማካኝነት ወይም በራሱ ሐዋርያት መካከል ኢትዮጵያ ውስጥ መጥቶ ለምሳሌ በጊቤ ግዛቶች እስልምና በተስፋፋበት ጊዜ አንድ ቶላ የሚባል ሰው መሐመድ ሊባል ይችላል ስለዚህ እስልምና ስም የሚቀየርበት የራሱ የሆነ ሎጂክ አለው በቀዳማዊ ኃይለ ሥላሴ ጊዜ የነበረውን የስም አቀያየር እንትን ለመዳሰስ ሞክሬያለሁ ማለት ነው እና የኔ አባት በቀዳማዊ ኃይለ ሥላሴ ዘመን የተገኘ ነው እሱ የሱ የተቀየረበትን መንገድ ጽፌያለሁ እና ለመጻፍ ስሞክር አማራጮች እኔ ለምንድነው ተቀየረ ብዬ ራሴ ማውጠንጠን ሲጀምር አንዳንዴ ሰዎች በግለ ከፖለቲካ እንኳን ብናወጣው ኢሞርታሊቲ ወይም ደግሞ ህያውነት ስሜት ለመቀዳጀት የሚያሳድጉት በባስ ያሳደጉትን ስም ማን ነው በራሳቸው ጠሩታል ከዛ በተረፈ ደግሞ በጊዜው መንፈስ ምክንያት እዚህ ያን ለመድረለው ማለት ነው ቀጥሎ ደግሞ እንደገና ሳጣና ያደረስኩበት ምንድነው ካንድ ማህበረሰብ ብቻ የሚመነጫል ነበርም ስምን መቀየር ያው ከዚህ በፊት እንደተነ አይደለም ጉዳዩ ለምሳሌ በኦሮሚያ ባህል ውስጥ ሞጋሳም ይባል ባህል አለ በዛ ውስጥ አሁን ዳኝነትን አንድ አቶ ዲባባ የተባሉ ሰው ዳኝነትን በጉዲፈቻ ይቀበሉት ከዛ በኋላ ዳኝነት በአቶ ዲባባ ስም ነው የሚጠራ ዘሩም በዛ መንገድ ነው የሚጠቀሰው ይሄ ስም የሚቀየርበት የጉዲፈቻ አግባብ ነው ማለት ነው ስለዚህ እየመረመር ነው በሄድ ቁጥር ነገሩ እየተወሳሰበ ነው የሚሄደው የምናስበውን ያክል
عند جزء تاع اللون غير عيد اللهم مالت نا هين سارك إني راسي تردد كحالة فوز منكار يوم تارك سميتني تسمعني ويب يتارك شكم كلوني على مالت عم بابيوش يعني سانة بو يعني دزاي سمع شوال ميلون يوم النهون من الوقت يتارك نجار سينا ساندوم ميتايو ያለፈ ለፈ ዘመን ያለፈ ቦታ ጊዜና ቦታው ከሚያሳድረው ተጽኖ ባሻገር ኋላ ላይ ሂሳብ የማወራረድ ፍላጎት ጎልቶና ያለነ እናልባትም በመጻፍህም በሌሎች ኔታዎችም እንደምናየው ያስጋት የታሪክ ሸክም ይያልከ ደጋግመህ የምትለው አለ እንዴት በትክክል ሆኖ ቢሆን በአንድ ወቅት ያንድ ህብረተሰብ አካል አብሮ በሚኖርበት ማህበረሰብ ውስጥ ሌላው ላይ ያደረሰው በደል ቢኖር ዛሬ የሚጠየቅበት መንገድ ምንድነው አግባቡ መሆን ያለበት አንተ ስለነዛ ሁኔታዎች በጣም ገፍተስ ላነሳን ይሄን ጥያቄ የምጠይቅህ የግድ መመለስ ያለበት ጉዳይ አይደለም ግን አንተ ስታየው እንዴት ነው መመለስ ያለበት ነው ለማለት እየሞከርክ ያለው እኔ የደረሰበት ነገር ምንድነው ኢትዮጵያ ውስጥ ቀደም የተናገርኩትን ትንሽ ለማለት ያክል ኢትዮጵያ ውስጥ ብዙ ጊዜ ጦርነት ነበረ የጦርነት ታሪክ ነው ያለን በጦርነቱ በጦርነቶች ወቅት የደረሱ ግፎች አሉ። እነዛ ግፎች በተለያዩ የታሪክ ጻፊዎች ሲቀርቡ የተጋነኑም አሉ። ማሉ ከዛ በኋላ ግን ብዙ ጊዜ ኢትዮጵያ ውስጥ ታሪክ በፕሮፓጋንዳ ጫና የሚጻፍ በመሆኑ በጣም ተለጥቶ ይተረጎማል። እና እኔ ደግሞ እኔ የኔ አስተያየት ምንድነው ያለፉት ዘመናት ውስጥ የተደረጉ ግፎች መፍለጥ መቁረጦች በአጠቃላይ ሁሉም ያደረጋቸው ናቸው ለምሳሌ የትግራይ ባላባት አድርጎት የኦሮሞ ባላባት ያላደረገው የለም የኦሮሞ ባላባት አድርጎት የአማራ ባላባት ያላደረገው የለም ሁሉም ከዘመኑ መንፈስ የሚቀዳ ነው ከዘመኑ መንፈስ ከስርዓቱ መንፈስ የሚቀዳ ነው ለምሳሌ አንዶክት አንዱን ምርኮኛ ይዞ አይኑን ማውጣት የጀግንነት ምልክት ዛሬ በዛሬው አይን ገምግመ ነው ልንብከነከን ይገባል በያላስ ወይም አንዳንዴ በብሔራዊ ራስ ወዳድነት ተነሳስተን የራሳችንን አባት ንጹህ የጎረቤታችንን ደግሞ በደለኛ አድርገን ልንመለከት አይገባም የሚል ድምዳሜ ላይ ነው የደረስኩት ማለት ነው ይሄ ደግሞ ዝም ብሎ ከፍላጎት የሚመነጭ ሳይሆን ከታሪካዊ ሁኔታ ጋር አብሮ የሚጣጣም ነው ብዬ ነው የማስበው ለማሳየት የሞከርኳቸው ነገሮች እንደሱ ነው እና ኢትዮጵያ ውስጥ ሁሉም መቀደምቶቻችን ስኬቱንም ይጋሩታል በደሉንም ይጋሩታል ስለዚህ ለምንድነው ስለመታረቅ ስለይቅርታ መጠየቅና ከመናስብ ያለፈውን ዘመን ካለፈው ዘመን ጋር ያለን ግንኙነት ያለፈውን ዘመን መረዳት መገንዘብ ብቻ ነው ከዛ በኋላ ወደፊት መቀጠል እንችላለን ብዬ አስባለሁ እና ኢንስቴት ኢንምስ ግን እንግዲህ አነጋጋሪነቱ መጻፉን ካነበባችሁ በኋላ ምናልባትም አሁን የሚያነሳቸው ነጥቦች በየሄንበት እንድንነጋገር ማድረጉ ይመስለኛል ደግ ደግን እናውራስኪ ጠንከር ያለ ነገር የተነሳበት መጻፍ ስለሆነ መጻፉን እንዳነበበ ሰው እንደው ውስጡን ቆፍረን ባናነሳም ለእናንተም እንግዳ ከመያደርገው ስሜት ውጪ ዋናው አናውን ነገር ያሳየን ይመስለኛል ስላጻጻፍና አራ ባጻጻፍ ብቻ ሳይሆን በሌሎች የትረካ አቀራረቦች የኩምክና ለዛዎች ጎላ ያሉ ናቸው በመድረክም በመታቀርባቸው ይሁን በጣም ትልቁን ሐሳብ ቀለል ባለ መንገድ ቀለል ማድረግ ከባድ መሆኑ ይገባኛል ያጫወትክ በጥሩ ለዛ ታቀርባለህ ይሄንን ርዕስ እንኳን ሳይቀር በመጸት ትንሽ አግራሞትን የሚፈጥሩት ነገሮች ወይም ደግሞ እንድንጠይቅ የሚያረጉት ነገሮች በጫዋታ መንገድ ገፍተት አድርግ ተይዳለ ጥሩ ገጣሚ እንደሆንክ አንባቢዎች የሚመሰክሩ ይመስለኛል የቱ ጋር ነው ራስህን የምታስቀምጠው ደራሲ ነህ ገጣሚ ነህ የኩምክና ለዛዎች ያላቸው አቀራረቦችን እንደ አይነትም በመድረክ የሚሰሩትን ጨምሮ ታደርጋለህና ራስህን እንደው ይሄ ቀድምብኛል እዚህ ጋር ነኝ እኔ ይበልጥ ደራሲ ነኝ ይበልጥ ገጣሚ ነኝ ይበልጥ
የኮሜዲው ነገር ነው ምገዛለት የምትለዋል የቱጋ ታገኘዋል ራስን ደራሲ ላይ በያስባለሁ በማረግ ደግሞ አቶ ነኝ አቶ የሚለው ስም ነው መጥተል ማለት ሌላው ደግሞ ስጽፍ ያው ለማዝናናት የጻፍኳቸው ጽሁፎች አሉ አንዳንዶች ግን በጨዋታ ሊገለጹ የማይችሉ ጉዳዮች ይገጥሙኛል እነሱን በቁም ነገር በራሱ ርዕሰ ጉዳዩ ለጨዋታ የማይጋብዝ ርዕሰ ጉዳይ ከገጠመን ያው ኮስተር ብዬ የጻፍኩት አለ ስለዚህ ለማጫወት የሞከርኩበት አለ ኮስተር ብዬ የጻፍኩት አለ ጥያቄህ ዋናነት ደራሲ ነህ ዋናነት ደራሲ ነኝ ገጣሚ በመከተልነትም ደራሲ ነኝ እሺ አቶ በውቀቱ አቶ ብዬ እንድጠራው ቀስ ብሎ አሳስቦኛል እንግዲህ ባለፉት ጥቂት አመታት ውስጥ በርካታ መጻፎችን አውሰህናል የግጥም መጻፎችን የሽርፍራፊ ታሪኮች ጻፈቻለ የትረካ መጻፎችን ቀደም ብዬ እንደገለጽኩት ለኔ ለዛው ጎልቶ ይታየኛል ከበድ ያለውን ርዕስ እድሜና እንቅልፍና እድሜ ያበሻ ለሊቶች በጣም ከሚማርኩኝ መጻፎች አንዱ ነው ግን እሱ ላይ እንኳን ከበድ ያለውን ሐሳብ ስትቀለድበት ያለው እዚህ ይሄ ምን አልባት ከከበዱ ረሶች አንዱ ሊሆን ይችላል እሱስም ለዛ ባገኝ የሐሳብ መንጠፍ የሚባለው አልመጣም የሚልበት ደራሲያን የሚቸገሩበት አይነት አጋጣሚዎች ከነበሩ ሲሆኑስ ምን ታረጋለህ ቀለል ያለው መንፈስ እንዲመጣ ሐሳብ እንዲመጣልህ ለማብላላት ምን አልባት ማውቀውን እኔ ታዘብኩት የሚመስለኝን አንዱ ነገር ሰርቄ አካፍላለሁ ያየውህን በጣም ከባድ የሆነው ለጻፊ ቀላሉ የፈጠራ ስራ መስራት ይመስለኛል ጥናት ያሉበት ነገር እና ደግሞ እንደዚህ ትንሽ በተወሰነ መንገድ ምንስ ሲሆነ ርዕሰ ጉዳይ ምናልባት ትንሽ ዳጥ ቢል ችግር ሊፈጥር የሚችል ርዕሰ ጉዳይ መስራት ግን በጣም ከባድ ነው በጣም ንቃት ይጠይቃል ብዬ አስባለሁ የፈጠራ ስራ ስንጽፍ ብዙ ጊዜ በአንድ የሚባል ነገር አለ ከአንድምታ መጻፍ ያገኘሁት አባባል ነው በንቃትና በእንቅልፍ መካከል ያለ ሁኔታ ውስጥ ሆነን ነው የፈጠራ ስራ ግጥምም ልቦለድም የሚጻፈው ማለት ነው የጥናት ስራ ግን እንደዚህ ባለ የጥናት ስራ ግን በጣም ንቃት ያስፈልጋል የሚያደክም ነገር ነውና የተሻለው ወነ ብዙ ዋጋ ማስጠይቀው ልቦለድ ስለሆነ ከዚህ በኋላ በርትቼ ወደ ልቦለዱ መለሳለሁ።